ሰላም ጤና ይስጥልን ተመልካቾቻችን፣ ከሐረር ቲቪ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አያንቱ አመር ነኝ። በቅድሚያም ክልላዊ ዜና። የሐረሪ ክልል ምክር ቤት ቋሚ ኮሚቴ በክልሉ ከተማ ልማትና ኮንስትራክሽን ቢሮ እየተካሄዱ ያሉ ስራዎችን ተመላክቷል። በጉብኝቱ በቢሮ እየተከናወኑ ያሉ ፕሮጀክቶች በአሁን ጊዜ በሌሎች የሀገሪቱ አካባቢ በፍጥነት እየተካሄዱ ካሉ ስራዎች ተሞክሮ በመውሰድ በተያዘላቸው ጊዜ እንዲጠናቀቁ ሊሰራ ይገባል ተብሏል። የሐምዛ ይዙፍ ዘገባ በተከታይነት ይቀርባል። የሐረሪ ክልል ምክር ቤት ቋሚ ኮሚቴ በሴክተር መስሪያ ቤቶች ላይ ያካሄደ ያለውን ጉብኝት የቀጠለ ሲሆን በዛሬው ዕለት የከተማ ልማትና ኮንስትራክሽን ቢሮን ጎብኝተዋል። ቢሮ በዚህ በጀት ዓመት በተለይ ከመኖሪያ ቤቶች ጋር ተያይዞ በክልሉ የሚታየውን ችግር ለመፍታት ትኩረት ሰጥቶ እየሰራ እንደነበር ተገልጿል። አዲስ የከተማ ማስተር ፕላን እንዲሰራ የተለያዩ እንቅስቃሴዎች ሲደረጉ መቆየቱንና እስካሁን ለዚህ ጉዳይ እስከ 20 የሚደርሱ ሰነዶች ተዘጋጅተዋል ተብሏል። ፋይል በዳታቤዝ የማስገባት ስራ መሰራቱንም ቋሚ ኮሚቴው ተገልጿል። የከተማ ልማትና ኮንስትራክሽን ቢሮ ህንጻ አድሳትና የማሻሻል ስራ ሲከናወን መቆየቱንና በመጀመሪያ ምዕራፍ የሊፍት ገጠማ ስራ መጠናቀቁ እንዲሁም በሁለተኛ ምዕራፍ ህንጻው ላይ አንድ ፎቅ ለመጨመር ዝግጅት ላይ ስለመሆኑ ገለጻ ተደርጓል። በማስከተል የቋሚ ኮሚቴ አባላቱ የመሬት ልማት ህንጻ ግንባታ ስራን ተመልክተዋል። ህንጻ ግንባታው በአሁኑ ጊዜ የመሰረተ ስራ መጨረሱንና እስካሁን ያለው አፈጻጸም 10% ላይ የደረሰ መሆኑን የከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ አብዱል ሐኪም አብዱ ማሊክ ገለጻ አድርገዋል። ህንፃውን የሚያከናውኑት ኮንትራክተሮች በበኩላቸው በአሁን ጊዜ በሀገር አቀፍ ደረጃ የተፈጠረውን የህንፃ መሳሪያ ዋጋ ጭማሪና የበጀት በጊዜው አለመጠናቀቅ ተጽዕኖ እየፈጠረባቸው መሆኑን ገልጸዋል። የምክር ቤቱ ቋሚ ኮሚቴ አባላት የተለያዩ አስተያየቶችና ጥያቄዎች ያነሱ ሲሆን ፕሮጀክቱ የአካባቢውን ነዋሪዎች በማይረብሽ መልኩ መካሄድ አለበት፣ በመንግስት እየተከናወኑ ያሉ ፕሮጀክቶች የመልካም አስተዳደር ችግሮችን ሊፈቱ በሚችሉ መልኩ ሊሰሩ ይገባል የሚሉት ጥቂቶቹ ናቸው። ቋሚ ኮሚቴው በክልሉ የሚሰሩ ፕሮጀክቶች በአሁን ጊዜ በሌሎች የሀገሪቱ አካባቢ በፍጥነት ተከናውኖ እየተመረቁ ካሉ ፕሮጀክቶች ተሞክሮ በመውሰድ ሊሰሩ እንደሚገባ አቅጣጫ አስቀምጧል። የብልጽግናን እሳቤ በተመለከተ ለአሚር ኑር ወረዳ ማህበረሰቦች ስልጠና ተሰጠ። ወቅታዊ የፖለቲካ ሁኔታን ሁሉም ዜጋ እንዲረዳ ማድረግ ይገባል ተብሏል። ዘገባው የኤልያስ መሐመድ ነው። ወንድሙ አዱኛ በተከታይነት ያቀርበዋል። በስልጠና የቀረበውን ጽሁፍ ያቀረቡት የሐረሪ ክልል የስራ አመራርና ካይዘን ኢንስቲትዩት ኃላፊ አቶ ፈቲ አብድረማን እንደገለጹት የለውጡና የስኬቱ ጎዳና ያንገበገባቸው የውጭና የውስጥ ኃይሎች ለመጋፈጥ መንግስት ለህዝቡ እውነታን በተለያየ መንገዶች ለማስገንዘብ ከፍተኛ ስራ ሲሰራ መቆየቱን ተናግሯል። በመሆኑም በአሁኑ ወቅት መንግስት ከፌዴራል እስከ ቀበሌ ድረስ በመረጃ የመናበብ ሁኔታን ለመፍጠር እየሰራ እንዳለም አመልክቷል። ተፎካካሪ የሚሆን ጸረ ሰላም ኃይልን እረፉ ማለት ያለበት ህዝብ ነው ያሉት የስልጠናው ተሳታፊዎች ለአባይ ግድብ እንደተረባረ ነው በሀገራችን ጉዳይም በአንድነት ልንቆም ይገባል ብሏል። ትናንት የነበረውን የስንዴ ልመና ቀርቶ የነገው ትውልድ ስንዴ ለጋሽ ለመሆን እንዲችል ሁሉም ለግድቡ መጠናቀቅና ለሀገራዊ አንድነት መቆም ይኖርበታል ሲሉም ተናግሯል። ለዚህም የመንግስት አቋም ጠንክሮ መቀጠል ይኖርበታል ያሉ ተሳታፊዎቹም አባይን የሁለተኛው ዙር ውሃ ሙሌት በተሳካ ሁኔታ ለማከናወን ድጋፋችንን እንቀጥላለን ብሏል። በአሚር ኑር ወረዳ የገንዘብና ኢኮኖሚ ዘርፍ ኃላፊ አቶ አብዱረዛቅ አህመድ በበኩላቸውም ህብረተሰቡ ለመንግስት የሚያሳየውን ድጋፍና ማበረታታት በማድነቅ ለሰላም ዘብ በመሆን ጠንክሮ መስራት ይጠበቅበታል ብሏል። በመጪው ጳጉሜ 1 በሐረሪ ክልል ለሚካሄደው ምርጫ ህብረተሰቡ ይመራኛል፣ ይጠቅመኛል ለሚለው ድምፁን በአግባቡ እንዲሰጥም አቶ አብዱረዛቅ አህመድ ጥሪ አቅርበዋል። የትራንስፖርት ተቆጣጣሪዎች ከሙስናና ብልሹ አሰራር እንዲቆጠቡ ተጠየቀ። የሐረሪ ክልል መንገድ ልማትና ትራንስፖርት ቢሮ በመንገድ ደህንነትና ህዝብ ጭነት ትራንስፖርት ደንብ መመሪያና የሙያ ስነ ምግባር ዙሪያ ለሰራተኞቹ ስልጠና ሰጥቷል። ዘገባው የፋሚዚያር ነው። ተጨማሪ አለ። በትራፊክ አደጋ በሰዎችና በንብረት ላይ የሚያደርሱ ጉዳት ከፍተኛ በመሆኑ የተነሳ በዓለም አቀፍ 1.3 ሚሊዮን ሰዎች በአደጋው ይሞታሉ። በአገር ደረጃ ላለፉት 3 ዓመታት ከ13,000 ሰዎች በላይ በአደጋው የሞቱ ሲሆን በሐረሪ ክልል ደግሞ 121 ሰዎች ህይወታቸውን አጥተዋል። ከትራፊክ አደጋ መንስኤዎች መካከል የአሽከርካሪዎችና የመንገድ ተቆጣጣሪዎች ስነ ምግባር ጥሰት ይገኝበታል። የሐረሪ ክልል መንገድ ልማትና ትራንስፖርት ቢሮ ችግሮችን ለመፍታት ለቢሮ ሰራተኞች የግንዛቤ ስልጠና ሰጥቷል።
ብለዋል። የሐረሪ ክልል መንገድ ልማትና ትራንስፖርት ቢሮ ኃላፊ አቶ ፈራን ዚያድ የትራፊክ አደጋ የሚያደርሰውን ጉዳት ለመቀነስ የመንገድ ተቆጣጣሪዎችና የትራፊክ ፖሊሶች ከፍተኛ ድርሻ ያላቸው በመሆኑ ስራቸውን ሙያዊ ስነ ምግባር በተላበሰ መንገድ መስራት እንዳለባቸው ጥሪ አቅርበዋል። ሰራተኞቹ የመንገድ ደህንነትና የትራፊክ ህግጋትን አውቆ ተግባራዊ እንዲያደርጉ ይፈልጋልም ብለዋል። ከፍተኛ የህዝብ ሮሮ ከሚበዛባቸው የመንግስት ተቋማት መካከል የሐረሪ ክልል ትራንስፖርት ቢሮ አንደኛው መሆኑን ያስታወሱት ኃላፊው ሰራተኞቹ ከሙስናና ብልሹ አሰራር ተቆጥበው ህብረተሰቡን ማገልገል እንዳለባቸው አስታውቀዋል። በሐረሪ ክልል መንገድ ልማትና ትራንስፖርት ቢሮ የመንገድ ትራፊክና ትራንስፖርት ዳይሬክተር የትራንስፖርትና የደንብ አስከባሪዎች ዳይሬክተር አቶ ሽመልስ በለጠ ከህብረተሰቡ የሚነሱ ቅሬታዎችን ተቀብሎ ለማረም ታስቦ የተዘጋጀ ስልጠና መሆኑን ገልጸዋል። ህብረተሰቡ ከሚያነሳቸው ቅሬታዎች መካከል ተቆጣጣሪዎች በደንቡ መሰረት እንደማይቀጡና ለብልሹ አሰራር የተጋለጡ መሆናቸውን ዳይሬክተሩ ገልጸው ይህንን ችግር ለመቅረፍ ከምንጊዜውም በላይ በቁርጠኝነት እየተሰራ ይገኛል። ስልጠናው በትራፊክ ደህንነት መቆጣጠሪያ ደንብ ቁጥር 208/2003 እና የመንገድ ትራንስፖርት ትራፊክ መቆጣጠሪያ ማሻሻያ ደንብ ቁጥር 395/2009 ጨምሮ ተያያዥ ጉዳዮች ላይ እንደሚሰጥ ለማወቅ ተችሏል። አንድ ወጣት ሞያውን በመጠቀም በህይወትና ጣር መካከል የነበረውን ጅብ ማዳኑ ተሰምቷል። በሐረር ከተማ የቱሪዝም ሀብት መስህብ የሆኑ ሴቶችን መጠበቅ ይገባል ተብሏል። ዘገባው የምስክር አለማየሁ ነው። ተጨማሪ አለ። የአብሮነትና የፍቅር ከተማ የሆነችው ሰውን ብቻ ሳይሆን ጅብን የመሰሉ አደገኛ አውሬዎችም ከሰው ጋር ተላምደው የሚኖሩባት ከተማ እንደሆነች ይነገራል። የምስራቅ ፈርጧ የሐረር ከተማ። በሐረር ጅብ አደገኛ አውሬ ሳይሆን ሳይፈሩት ከሰዎች ጋር ተላምዶ ምግብን እስከ መጋራት የሚደርስ ቁርኝት ያለው ነው። ጎብኚዎች ከውጭና ከሀገር ውስጥ ወደ ሐረር ሲመጡ ጅብ ከሰዎች ጋር ተላምዶ የሚያሳያቸው ትርኢትን መመልከት የተለመደ የዘወትር ተግባር ሲሆን አንዱ የቱሪዝም ገቢ ማስገኛም በመሆን ያገለግላል። ይህ ሂደትም ታዲያ በሐረር ጅብ ሰዎችን ተላምዶና ተቆራኝቶ እንዲሆን እያደረገ ያለ ሁነት ነው። ሐረር ከህዝቦቿ የአብሮነት እሴትን ባሻገር በሌላው ዓለም የሚፈራ እንስሳን እንኳን በፍቅር የሚማርክ አቅም እንዳላትም ማሳያ ነው ይባልለታል። ይህንን እውነታ ምስክርነት የሚሰጠው አንዱም የወጣት አፈንዲ አብዱላሂ ተግባር ነው። የእንስሳት ጤና ባለሙያ የሆነው ወጣት አፈንዲ ሚንጫ በተባለ ስለታማ መሳሪያ የተወጋን ጅብ መንገድ ዳር ወድቆ ሲያጣጥር ያገኛል። እሱም ይህንን እንዳየ ያለውን ሙያ በመጠቀም በህይወትና ጣር መካከል የነበረውን ጅብ ለማትረፍ ከመድኃኒት መስጠት አንስቶ እስከ ቀዶ ጥገና በማድረግ አስፈላጊውን ሕክምና ካደረገለት በኋላ በሚያስደንቅ ሁኔታ የጅቡን ህይወት አትርፎታል። ወጣቱ ሙያውን በመጠቀም ህይወት የማዳን ተግባር የተጣለበትን ሙያዊ ኃላፊነቱን መወጣቱንም ይናገራል። ቢኔንሰ ከረረት ሚደመጅሮ ከናርኬ አካይኒ ፈያን ቀምኔ እጃላሌ ዳበችው ጅር አከነት ያዱ ከይሰ እየሄድኩ ሳለ ነው ድንገት መንገድ ላይ ጅቡ ተጎድቶ ያየሁት። መጎዳቱን ካረጋገጥኩ በኋላ ግን ይህን ጅብ ማከም አለብኝ ብዬ ወሰንኩ። እናም ቢነክሰኝም ይንከሰኝ የሚለውን ውሳኔ ከወሰንኩ በኋላ ማድረግ የሚገባኝን ሁሉ ለማድረግ ቆርጬ የተነሳው። በዚህም የተጎዳውበትን አካባቢ አየሁና ለመስፋት መታገል ጀመርኩ። ከዚያም በተለያዩ ፓራሳይቶችም ጭምር እንደተጠቃ ተረዳሁና ይህንን የሚያጠፋ መርፌም ጭምር ወጋሁት። እንዲህ አድርጌም በዚህ መልክ አክሜው ላድነው ቻልኩ። ሃይቨር ዮሃን ሃይቨርመንቲን ተንጃን ሰኒ ሰንጋ ሜሊ ለማተከኒን ከነፊ አከሲቲ ተጃጅለ ነብራ ቢነንስልን አርከቴ። ባህር ጅብ እንደ አደገኛ የዱር አራዊት ሳይሆን ከሰዎች ጋር ተላምዶ እንደ የቱሪዝም ገቢ ማስገኛ የሚያገለግልም ነው። ወጣት አፈንዲም የጅቡን ህይወት አክሞ በማዳን ማትረፉ እንዳስደሰተውም ተናግሯል። ግዜኒፊማ ዮኒፊ ቢነንሶንማን ሁንዲኑ ኩኑንፋሙ ቀባዋን ጃሙን ቀባን ሁሉም እንስሳት እንክብካቤ ማግኘት እንዳለበት አምናለሁ። እንደዚህ ያሉ የዱር እንስሳት የተለያዩ ጥቅሞች አላቸው። አካባቢዎቻችንን ለማጽዳትም ይጠቅማሉ። ሰዎች ጉዳት እስካልደረሰባቸው ድረስ የዱር አራዊትን መጉዳት የለባቸውም የሚለው ወጣቱ እነኚህ እንስሳት ለአካባቢ ንጽህናና ቱሪዝም ገቢ የሚያገለግሉ በመሆናቸውም እንደሌላው ህይወት ያላቸው ነገሮች በሙሉ ከመጉዳት በመቆጠብ መንከባከብ አለብን ሲል ይናገራል። አከቢፋ አዳቲ እቲን ገርጋራማ ጅርትናን ወራር ቦናን ይጅ እንደ ሐረሪ ክልል እንደ ባህልና ቱሪዝም ምንጭም አድርገን እንጠቀምባቸዋለን። መላው እንስሳትን ህክምናም ባለሙያዎችም ሆነ ሌሎች እንስሳትን መጠበቅ አለባቸው ያምናለሁ። በቻልነው ሁሉ መንከባከብና እንዳይጎዱ መጠበቅ ይኖርብናል። ቢፈፈካቱን ይሰሰንከይሱ መስቴ ተጃጅለ ካርከታኒን ዳምሰ ደበርሱ በርባታ። ሰዎች የዱር እንስሳትን መጉዳት ጎጂ ባህል መሆኑን በመገንዘብ ተገቢ በሆነ የጥንቃቄ መንገድ ሊያልፏቸው እንደሚገባ ወጣቱ ጥሪውን አቀርቧል።
ተመልካቾቻችን ካራር ቲቪ ለሰዓቱ የነበሩን ዜናዎች የተከታተላችሁትን ይመስል ነበር። ከቀሪ የሐረሪ ቲቪ መሰናዶዎች ጋር መልካም ቆይታ።